ለኢትዮ ቴሌኮም ስራ አስኪያጅ ፍሬህይወት ታምሩ የማታውቋቸው አምስት ምስጢሮች። ብዙዎቻችን ከስልካችን ጋር እጅግ የተቆራኘን ነን። በየትኛውም አቅጣጫ ደግሞ ስልኩን የሚጠቀም አንድ ሰው ስለሚወደው ዝነኛ፣ ስለ ወቅታዊ ስቶክ ማርኬት አሊያም ስለ ዕለቱ ሰበር ዜና ስልኩን ወይም ኮምፒውተሩን ተጠቅሞ ቢፈልግ፣ ወይ ደግሞ ለናፈቀው ወዳጁ ለሚወደው ፍቅሩ ስልኩን አንስቶ ቢደውል የሀገሪቱ ቴሌኮም ህልም የሚመስለውን ነገር እንዳሳካለት እንደማይዘነጋ ግልጽ ነው። የቴሌኮም ድርጅት ካለ ድርጅቱ ስራ አስኪያጅ ይኖራልና ብዙዎች በበጀት መዝጊያ ወቅት ላይ በሚሰጠው ነፃ ኢንተርኔት ፓኬጅ ስለሚያቋርጥ ወይዘሪት ፍሬህይወት ያልተሰሙ መረጃዎችን ይዘናል። ስኬት፣ ክብር፣ ተጽዕኖ ፈጣሪነት እንዲሁም ትርፋማነት ምን አለባቸው? እነኝነቷን የተመለከቱ አምስት ጉዳዮች ይኖራል። የዚህ አበሻ ቅርጽ አምስት ነው። አምስተኛ፣ ጥቂት ስለ ህይወቷ። በውጤት የተደገፈች ጥልቅ የስኬት ስሜት ያላት አበረታች መሪ የሆነች ከእንግሊዝ ኦፕን ዩኒቨርሲቲ በኤምቢኤ እና በቢኤስሲ ኢንፎርሜሽን ሲስተም በማዕረግ የተመረቀች በቴሌኮም ዘርፍ ለ17 ዓመታት ያገለገለች ከዚህ ውስጥም በብሔራዊ ደረጃ ትልቁን የቴሌኮም ኩባንያ የሆነውን ኢትዮ ቴሌኮም በመምራት ላይ ስላለች ፍሬህይወት ታምሩ ምን ያህል ታውቅ ይሆን? እሷ የራሷ የአይቲ ንግድ ዶክሳ አይቲ ቴክኖሎጂ ፒኤልሲን በመምራት 7 ዓመታትን አሳልፋለች። በ26 ዓመቷ ገና በለጋ እድሜዋ የአመራር ብቃቷን በማሳየት የኢትዮጵያ ቴሌኮሙኒኬሽን ኮርፖሬሽን ዋና የመረጃ ኦፊሰር ሆናለች። ወይዘሪት ፍሬህይወት ታምሩ በዋነኝነት ለህዝብ ደህንነት ትኩረት የምትሰጥ አገልጋይ መሪ እንደሆነች ብዙዎች ይመሰክሩላታል። በእርግጥም ከራስ ወዳድነት ነፃ የሆነች መሪ መሆኗ ሳይታለም የተፈታ ነው። ከቴሌኮም ገበያ ተለዋጭነት አንጻር ፍሬህይወት ታምሩ ፍርሃት የለሽ የንግድ ስራን በፍጹም በራስ መተማመን ከውና እንከን የለሽ ውጤትም አስመዝግባለች። ሁልጊዜም ሰራተኞቿን እየመራችና እያሰለጠነች ከነሱ ምርጡን ለማግኘት ትፈልጋለች። ባሳለፍነው ዓመትም ከአፍሪካ 100 ተጽዕኖ ፈጣሪዎች መሃል አንዷ ሆናለች። እንዴት አትሉንም? አራተኛ፣ ተጽዕኖ ፈጣሪነት። ዘ ቢዝነስ ኤክስኪዩቲቭ የተሰኘ በጋና የሚገኝ የፓን ዌስት አፍሪካ ሚዲያ በሞሪሸስ ባዘጋጀው የ2022 የአፍሪካ ስመጥር ዋና ስራ አስፈጻሚዎች ሽልማት ስነስርዓት ላይ በአፍሪካ በተለያዩ የንግድ ዘርፎች ላይ የተሰማሩ ዋና ስራ አስፈጻሚዎችን አወዳድረው ነበር። ለ17ቱ የተባበሩ መንግስታት ዘላቂ የልማት ግቦች በአፍሪካ ለሚኖረው ስኬት ላደረጉት አስተዋጽኦ በየዘርፋቸው አወዳድረው ነበር እኚህን ተጽዕኖ ፈጣሪዎች የሸለመው። በቴሌኮሙኒኬሽኑ ዘርፍ የሞሮኮ ማሮክ ቴሌኮም፣ የኬንያ ሳፋሪኮም፣ የግብፁ ኢትሳላት እንዲሁም የኢትዮጵያው ኢትዮ ቴሌኮም ዋና አስፈጻሚዎች እጩ ተወዳዳሪ ሆነው ቀርበው ነበረ። በዚሁም የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ የ2022 የአፍሪካ ስመጥር ዋና ስራ አስፈጻሚዎች ሽልማት ተሸላሚ መሆናቸውን ከኢትዮጵያ ዜና አገልግሎት ያገኘነው መረጃ ያሳያል። ኢትዮ ቴሌኮም ይህንን በማስመልከት ባወጣው መግለጫ በሽልማቱ የኩባንያችንም የሀገራችንም ኩራት መሆናቸውን አስመስክረዋል ሲል ፍሬህይወት ታምሩን ገልጿታል። ሶስተኛ፣ ትርፋማነት። በወይዘሪት ፍሬህይወት የሚመራው ኢትዮ ቴሌኮም ፕሮጀክት በፍጥነት በማቀድና በማስፈጸም በኩል አቅሙን በከፍተኛ ደረጃ እያሳየ የሚገኝ ግዙፍ ተቋም ነው። ለመቄዶንያን እና ለሌሎች የበጎ አድራጎት ድርጅት መርጃ የገቢ ማሰባሰቢያ ነፃ መስመር ከመፍቀድም በተጨማሪ ከልማታዊ ትርፍ ላይ የገንዘብ ድጋፍ የሚያደርገው በወይዘሪት ፍሬህይወት ታምሩ የሚመራው ኢትዮ ቴሌኮም በብዙዎች ተመራጭ ቢሆንም አይገርምም። ዋና ስራ አስፈጻሚዋ እንደሚናገሩት ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ለግድቡ ፕሮጀክት በሶስተኛ ዙር ከደንበኞች በ8100 የጽሁፍ መልእክት ባለፈው አንድ ዓመት ብቻ የ122.5 ሚሊዮን ብር ሰብስበዋል። ይህ ገንዘብ የተሰበሰበው ከ1.3 ሚሊዮን ከሚደርሱ ደንበኞች ሲሆን የገንዘቡ ድጋፍም ለህዳሴ ግድብ ህዝባዊ ማስተባበሪያ ብሔራዊ ምክር ቤት ጽህፈት ቤት አስረክበዋል። የታታሪና የትጋት ተምሳሌ ተደርገው በብዙዎች ዘንድ የሚተማመኑባት ወይዘሪት ፍሬህይወት በ2013 በጀት ዓመት 56 ቢሊዮን ብር ትርፍ ያገኙ ሲሆን በ2014 በጀት ዓመት 70 ቢሊዮን ብር በማስገባት እንዲሁም 175 ሚሊዮን ዶላር የውጭ ምንዛሬ በማግኘት እቅዳቸው በላይ አሳክተዋል። ሁለተኛ፣ ጦርነቱና የእሷ ሚና። ባሳለፍነው ዓመት መጀመሪያ ላይ በሰሜን የሀገራችን ክፍል በመቀሌ በሀገረ መከላከያ ሰሜን እዝ ላይ የህወሓት ኃይሎች የወሰዱት እርምጃ ተከትሎ በርካታ መሰረተ ልማቶች ወድመዋል። ከእነዚህ መሰረተ ልማቶች መካከል አንዱ የሆነው የኢትዮ ቴሌኮም የሰሜን ሪጅን የግንኙነት መስመሮች ከጥቅም ውጭ መሆናቸውን ተከትሎ በድርጅቱ ላይ ከፍተኛ ጉዳት ደርሶ ነበር። አገልግሎቱ በመቀሌ፣ በአዲግራት፣ በሽሬ፣ በአድዋ እና በአክሱም፣ በሰሜን ጎንደር ሪጅን በዳሽን፣ በኡመራ፣ በማይካድራ፣ በማይጸብሪ እንዲሁም በኮርማ ያሉ የኢትዮ ቴሌኮም የግንኙነት መስመሮች ተበጥሰው ነበር ወይም በአጭር አገላለጽ ወድመዋል። ከዚህ በተጨማሪም በትግራይ ክልል ልዩ ኃይል እና ሚሊሻ ከጥቅምት 24 ቀን 2013 ዓ.ም ጀምሮ በተደረገው ጦርነት ወቅት በሀገሪቱ ከ39.8 ቢሊዮን በላይ የሳይበር ጥቃቶች ተሰንዝረው እንደነበረ ተቋሙ አሳውቋል።
እነዚህ ጥቃቶች የአገልግሎት ክልከላ ያልተፈቀደለት መረጃን ለማግኘት መሞከር ዋነኞቹ መሆናቸውን ወይዘሪት ፕራይቬት አስታውቀው ነበር። የፌዴራል መንግስት በወሰደው አስቸኳይ እርምጃ መቀሌንና አካባቢዋን ከተቆጣጠረ በኋላ የስልክ መስመሮች መጠገንና ወደ ስራ የማስገባት ኃላፊነት የተጣለው በኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩና በድርጅቱ ሰራተኞች ትከሻ ላይ ነበረ። ወይዘሪት ፍሬህይወት የግንኙነት መስመሩን መጠገን ከመጀመራቸው በፊት በወቅቱ የቴሌ መስመሮችን ሲበጠሱና ሲቃጠሉ በስውር ካሜራ ጭምር የቀረጹ ዝርፊያዎችን በዝርዝር አቅርቧል። መሰረተ ልማቱ የጠላት ሀገር ይመስል የደረሰበት ጉዳት መጠን ከፍተኛ ከመሆኑም በላይ ተመልሶ ይጠገናል ወይ የሚል ጥያቄ የብዙዎች ነበረ። በመሬት ላይ የተዘረጉ የፋይበር ገመዶች ላይ ከፍተኛ የሆነ ጉዳት አጋጥሟል። መስመሮቹ ሙሉ በሙሉ በመውደማቸው ይህን የግንኙነት መስመር ጠግኖ ወደ ስራ ለማስገባት ሌት ከቀን መስራት የጀመሩት ወዲያው ነበረ። የድርጅቱን ሰራተኞች በማሰማራት በአጭር ጊዜ ውስጥ የተበጣጠሱ የቴሌኮም አገልግሎት ወደ ስራ እንዲገቡ አድርገው ነበር። ያም ሆኖ ተጠናቋል የተባለ ጦርነት መልሶ በማገርሸቱ ብቻ ሳይሆን መሰረተ ልማቱን ለመጠገን ወደ ተለየ ቦታዎች የተሰማሩት ኢትዮ ቴሌኮም ሰራተኞች ላይ ታጣቂዎች እርምጃ መውሰድ በመጀመራቸው የጥገና ስራውን አዳጋች ማድረጉ ታይቷል። የጥገና ሰራተኞች ለጥቃት እየተጋለጡ እንኳን ህዝቡ ከመሃል ሀገር ሰው ጋር ሊኖረው የሚገባውን ግንኙነት መቋረጥ የለበትም በሚል እምነት የጥገና ስራው እንዲቀጥል አድርገዋል። ወይዘሪት ፍሬህይወት ምንም እንኳን ለጥገና የላኳቸው ሰራተኞች የህይወት መስዋዕትነት ጭምር እየከፈሉ የጠገኗቸው መሰረተ ልማቶች ለህዝቡ አገልግሎት ከመስጠት ይልቅ በጦርነቱ መውደሙ የኢትዮ ቴሌኮም ሰራተኞች መስዋዕትነት ዋጋ ከማሳጣቱም አልፎ በሀገር ኢኮኖሚ ላይ የደረሰው ጉዳት ከዚህ እስከዚህ ተብሎ የሚጠቀስ እንዳልሆነ ዋና ስራ አስፈጻሚዋ ይናገራሉ። አንደኛ፣ አስደናቂ የስኬት ጉዞ። በኢትዮጵያ ግዙፍ የመንግስት የልማት ድርጅት ከሆኑ ተቋም መካከል አንዱ የሆነው ኢትዮ ቴሌኮምን ላለፉት 5 ዓመታት በመምራት ከፍተኛ ለውጦችን እያስመዘገበች ያለችው የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ ድርጅቱን ከዚህ በፊት ከመሩት የስራ ኃላፊዎች መካከል በእድሜዋ ትንሽ ልትባል የምችል ናት። አዲስ አበባ ተወልዳ ያደገችው ወይዘሪት ፍሬህይወት የመጀመሪያ ዲግሪዋን ከአዲስ አበባ ዩኒቨርሲቲ በኢንፎርሜሽን ሲስተም፣ ሁለተኛ ዲግሪዋን ደግሞ ከእንግሊዝ ሀገር ኦፕን ዩኒቨርሲቲ በቢዝነስ አድሚኒስትሬሽን ተቀብላለች። ወይዘሪት ፍሬህይወት ወደ ኢትዮ ቴሌኮም ዋና ስራ አስፈጻሚነት ከመምጣቷ በፊት በድርጅቱ ውስጥ በተለያዩ የስራ ኃላፊነቶች ለ5 ዓመታት ያህል ማገልገለው ይነገራል። በገዛ ፍቃዷ ስራዋን ከለቀቀችም በኋላ ዶክሳ አይቲ ቴክኖሎጂ የተባለ የግል ድርጅት አቋቁማ በዋና ስራ አስኪያጅነት ስትሰራ ቆይታለች። በዶክተር አብይ አህመድ የሚመራው የለውጥ ኃይል ወደ ስልጣን መምጣቱን ተከትሎ ወደዚህ ከፍተኛ አስተዳደር ስልጣን ከመጡ ወጣት የስራ መሪዎች መካከል አንዷ የሆነችው ወይዘሪት ፍሬህይወት የኢትዮ ቴሌኮም የመምራት ኃላፊነት እንደተረከበች ከሷ በፊት ከነበሩት አቶ አንዳለም አድማሴ ጋር የኃላፊነት ወንበር ላይ የነበሩት 40 ያህል የስራ መሪዎችን ቀይራ ነው ስራ የጀመረችው። ውድ ተመልካቾቻችን ለዛሬ አሰናዳንላችሁ ይህንን ይመስላል። ቪዲዮውን ከወደዱት ላይክ እና ሼር በማድረግ አጋርነታችሁን ያሳዩን። መሰል ቪዲዮዎችን በየጊዜው እንዲያገኙ ቻናላችንን ሰብስክራይብ በማድረግ የደወል ምልክቷን ይጫኑ። በቀጣይ እንድንሰራላችሁ የምትፈልጉት የዝነኞች ጉዳይ ወይም ሌላ የአርቲስት ካለ ለኮመንት መጻፊያ በኩል ያድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጎች በላይ በጎ በጎን ከበጎጎች እጥፍ ምርጥ ምርጡን ደግሞ ከምርጦች እኩል ተመኝተንላችኋል። Fill your light up, build to get my fill.